شلقواچو بوها يمولال اسي دنانش بيچ ايلبش قوميست يسوس يودشال صلي يلشاقال متش تاقالش علاق جنا زارين يمتاشو اسي سلام نو بلوت سلام نو طلات يانچين نغر اوقوال اونت نو بتبت እያረገሽ ነው እነት ነው ወንድስ ወንዶች አሉ ያሉ ይሄው እዚጋ ስንት ወንዶች ሁለት ሴት የለሽም የለኝ አባታቸው ነው አለ እ አቤት ነው አቤት ነው አንቺ ቸርች መጣሽ አዎ መቼ ነው ጌታን ያገኘሽው ጌታን አንድ 10 አመት ነው 10 አመት ባልሽስ መቼ አገኘ ጌታን ጌታን አላገኘ ዛሬ ያገኛል አጨብጭባችሁ ለጌታ አሁን ባልሽ መልካም ሰው ነው እነት ነው መልካም ሰው ነው እነት ነው በአደባባይ የምናገረው መልካም ሰዎች ግን በሆነ ምክንያት ሲገፋፉት ያለው እነት ነው ልጆችሽ እንዳታሳድጊ አንቺ ሰላም እንዳትሆኚ ቤትሽ ሰላም እንዳይሆን አንቺ ቤት ውስጥ ረፍት እንዳይኖር ባለቤትሽን የሚገፋፉ ሁለት እጆች አሉ እነት ሁለት እጆች የሁለት ሰው ምክር አለ እነት ነው አንቺ ይሄንን ነገር ታቂያለሽ እግዚአብሔር ዛሬ ያንን ምክር አፍርሷል አሜን ሃሌሉያ ሲፈረሰ በሏት ፈረሰ ድገሙና ፈርሷል በሏት ፈርሷል ልጅሽ ነው ይሄ ኢየሱስ ያድናል አው ቆምስቲ አንደኛውስ ማን ነው ስሙ አላዛር አላዛር አጨብጭው ለእግዚአብሔር ክብር ጠላት ታማሚ እንድትሆኚ እነት አዋጅ አውጥቷል እነት ዛሬ የትኛውንም በሽታ ከናንተ ላይ ሰብራለሁ ይሰበር እስቲ ፈረሰ በሉ ፈረ አያለው ከመናፍስቱ ዓለም እዚህ ጋር በሽታ ሲረጭ ያለው ልክ ነው ልክ ነው እነት ነው ህክምና አለ ከዚህ በፊት አው አሁን ግን ያው ጌታ አንተ ታቃለብ ይያልኩ ጌታ ይያውቀዋል ብለሽ አው ጌታ በቃ እኔ ሳልሄድ እዛው አንተ ፈውሰው እየታመምሽ ነው አሁን አዎ አሁን ዛሬ ማታ ስትገባ ከለዋ ላይ ተሰበረ አሜን ከናንተም ላይ አሜን ካላችሁ ተሰበረ አሜን እጅግ እየፈራሽ ነው ያለሽው እነት ማህፀንሽ ላይ ነው ያለው እነት ነው ዛሬ ተገልብጧል አሜን አጨብጭባችሁ ለእግዚአብሔር ክብር ስጡ ነይ ወደዚህ አላዛር ትምርት እንዳትማር ጠላት በጣም እየታገለ ነው ያለው በጣም እየታገለ ሰምተኛ አይዞ አትፍራ ጠላት ታቂያለሽ እሱ እንደሚታገለው ጠላት ትምርት እየታገለው ነው ያቃል እሱ ምን እን ታቃለህ ዛሬ ሲጸልይ አይምሮ ይፈወሳል ይፈወስ በስሙ ላይ የተደረገ የትኛውም የጨለማ ሥራ ይፍረስ ያዝጄን ከካምፓስ አንደኛ ይውጣ እጽናው እንዳትገባ እየከለከለን ያለ ጠላት ስንተኛ ክፍል ነው 11 11ኛ ክፍል ነው ዛሬ ጠላ ስራ ፈርሷል አንተ ላይ በ18 አመት የታቀደ እቅድ ፈርሷል አሜን ቀድሞ ኢየሱስ ቀደመ አሜን እስቲ ቀድሞ አልበሉት ተቀድሟል ወደ 12ኛ ክፍል ስትደርስ ወደ ካምፓስ እንዳትገባ የተሰራው አንተ በመተማርበት ባንዲት ሴት ተማሪ ነው ያንተን ጭንቅላት ይዟል እግዚአብሔር ዛሬ ገለበጠው አሜን ይገልበጥ እሺ ተገለበጠ በሉ ተገለበጠ 9ኛ ክፍል ጀምሮ ነው አታክ ያረጋለው 9ኛ ክፍል ጀምሮ እግዚአብሔር ዛሬ ገለበጠው አሜን የቸርች ነህ ሙሎንጌል ሙሎንጌል እጃችሁን ዘርጉ ኤሶ አምልጦ ይሂድ አሜን አንደኛ ጭንቅላት ይሰጥ ሰላም ይብዛለት ተመሰክራለህ ተመሰክራለህ እየሰቀልክ ሂድ እናንተ ቤት ሰላም ገብቷል አሜን የሆነ በቤት ውስጥ ጥያቄ አለብህ
ልክ ነው? አዎ። እንት ያቄ ደሞ የሚመለስ ኢየሱስ ነው። አሜን። ሰምታል? እጃችሁን ዘርጉ። ይሄ አይምሮ የተፈወሰ ይሁን። ይፈወስ። ሰላም ይብዛለት። ይብዛለት። እግዚአብሔር በዚህ ብላቴና ላይ ምህረት አብዛ። አሜን። በሁለቱም ልጆችሽ ላይ ሰላም ሆኗል። አሜን። ናይ ማዘን ታማሚ ነሽ። አዋጅ ወጥቷል በዚህ ማዘን ላይ። እነት ነው። ይሄንን ያወጣው ጣላት ነው። እነት ነው። እግዚአብሔር ዛሬ ማታ ገለበጠ። አሜን። አፍሽን ክፈች። ተመሰክር ያለሽ ጠብቋቋላ 1 2 3 4 5 6 የትኛውም የጨለማ ስራ ይፍረስ። አሜን። በሽታ የተቃጠለ ይሁን። ቃጥ በኢየሱስ ስም ስልጣን ይፍረስ። እሺ ፈርሷል በሉ አንዴ። ፈርሷል በኢየሱስ ስም። አሁን እኮ የለም። አሜን። ሄደሽ ተመርምረሽ ሃሌሉያ ወረቀቱን ይዘሽ አሜን። እዚህ ጋር ለምስክርነት እንገናኝ። አጨብጭባችሁ ለእግዚአብሔር ክብር። አትም ያለ ዛሬ ሲገለበጥ ያየው ነው። ሸለቆ በውሃ ይሞላል። ይሞላል። ተነሽ አንቺ ብላቴን ተነሽ አንቺ። አ ሸለቆ በውሃ ይሞላል በሉ። ሸለቆ በውሃ ይሞላል። እጃችሁን ዘርጉ ወደሷ። እግዚአብሔር በጣም ስለሚወዳት ነው እንጂ ጥላት ይከታተላታል። አንዳንዴ ራስሽን ትጠያለሽ። ልክ ነው? ስቲል ነው። አሁን ምንም ነገር የሆነ ነገር የለም። ራስሽን እየጠላሽ ነው ያለሽ። እንደውም ብሞት ነው የምትዩ። ልክ ነው? እንድትሞች የሚያደርጉ ደግሞ ሁኔታዎች አሉ። ሁኔታዎች ተከበሽ ነው ያለሽ። ከዚህ ከበባ የሚያስወጣሽ ነገር አትሻል። እናትሽ የት ነች? ቤት ነች። የቸርች ነች? ሲኤም ማለት አለች። ፓስተር ተስፎንጎ ይኸውልሽ፣ አንቺ ውስጥሽ እግዚአብሔር ከልጅነትሽ ጀምሮ ተናግሮሽ ነበር። ጠላት በነፍሰ ስጋሽ እየተጫወተ ነው ያለው። ስለ አንቺ ቤተሰብ እየተጨነቀ ነው ያለው። ልክ ነው? በርሽ ተዘጋግቷል። ጠላት እያባረረ ነው ያለው። ግራ ገብቶሽ ነው ያለው። አሁን ስታዩት ልጅ ነች፣ ግን ግራ ተጋብታለች። እጃችሁን ዘርጎ ደሷ ተፈታ። ዘርጉ ሁላችሁም ወደሷ እጃችሁን ዘርጉ። የሞት ቀጠሮ የተገለበጠ ይሁን። ይገለበጥ። በጣም የሚገርማችሁ እየተናገርኩኝ ከለዋ ላይ እንደ ጥቁር መጋረጃ ሲገፈፋ ያለው ይገፈፍ። ይድ የሚፈልጋት ጠላት የተመታ ይሁን። ይመታ። ይው ይው ሄድ ለቀቃትና ወጣ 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 ቶሎ ቶሎ ቶሎ። እባብ ነው ማየው። የጥልቅ መንፈስ 666 አውሬ የል ና ና። የ666 መንፈስ ከኮምፒውተር ላይ የሚወረወር ልጆቻችሁን የሚፈልገ ተወጋ ይሁን። እስቲ ይወጋ በሉ አንዴ። ይወጋ። አንተ ክፉ አውሬ፣ አንተ ክፉ አውሬ ለገላት አንከራትቼ ገላለሁ ይላል እግዚአብሔር። አይናችሁን ይክፈተው። ወጋው። ታያስክ ታያስክ። ዘመኗን የበላህ አውሬ፣ የኢሉሚናቲ መንፈስ፣ የጥልቅ መንፈስ መታ። በጣም የሚገርማችሁ አንከራታች እያየዋት እየተናገርኩኝ ያለው ከለዋ ላይ መጋረጃው ሲገፈፋ ያለው እግዚአብሔር እንዳለኝ ለረጅም ዘመን ስትጨነቅበት የነበረውን አውሬ መታዋለ። አሜን። በላሁን በኃይል ሶስት ጊዜ በኃይል ጩነውጣ። ውጣ ጩነ። ወጋው ጩነ። ውጣ ውጣ። ወጋው በኃይል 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 ነው ያልኩ። ጩነታ ሶስት ሁለት የመጨረሻ በኃይል ቻው። ይሄ በጭ በጭ ለኢየሱስ አይሰራም።